ምእመናን በሚደርስባቸው የማያባራ ተጽኖ እና አድልዎ ከቀያቸው እየተፈናቀሉና እየተሰደዱ ነው። ለመሆኑ እንዲህ አይነቱ ኢሰብአዊ ድርጊት እስከመቼ ነው የሚቀጥለው? ይህ ድርጊት እንዲቆም እስከሞት ድረስ መስዋዕት መሆን ከዚህ ጉባኤ አባላት ይጠበቃል። ደና ይስጥልኝ አዲስ ወጥክታቴዎች እንዴት ዋላችሁ? ሰበር ዜና አለ። ኢትዮጵያ ኦርቶዶክስ ቤተክርስቲያንን አስመልክቶ ምንድነው ሰበር ዜናው? ቅዱስ ሲኖዶሱ መደበኛ ስብሰባውን ሊያቋርጥ እንደሆነ እየተነገረ ነው። ምክንያቱ ምንድነው? እየተቃጠልና እየተገደልን አንሰበስብም። ጆቻችን ያሉበት ሄደን እዚያው አብረን እንቃጠላለን እንሞታለን በማለት ብዙዋን አባቶች በሰብሰባ ላይ ምርር ያለ ንግግር አድርገዋል ተብሏል። በኦሮሚያ ልዩ ልዩ ከተሞች በመእመናንና በቤተክርስቲያን ላይ እየተፈጸመ በሚገኘው አስከፊ ጥቃትና ግድያ ሳቢያ ቅዱስ ሲኖዶስ የመላእክት ጉባኤውን ስብሰባ ሊያቋርጥ እንደሆነ እየተነገረ ነው። የተመረጡ ብዙዋን ሊቀነ ጳጳሳት ለብዙዋን መገናኛዎችና ለዓለም ህብረተሰብ ቅዱስ ሲኖዶስ የሚሰማውን መግለጫ እያረቀቁ ነው። ለጠቅላይ ሚኒስትሩ፣ ለመከላከያ ሚኒስትሩና ለሰላም ሚኒስትሩ ለመጨረሻ ጊዜ የሚደርስ ደብዳቤም እያዘጋጁ ነው። በባሌ፣ በአርሲ፣ በምስራቅ አርጌ፣ በድሬዳዋና በአዳማ ቤተ ክርስቲያንና ምእመናን የአክራሪዎችና የነውጠኞች ሰለባ የሆኑ ነው። ቤታቸውና ንብረታቸው እየተጠቃ ነው። አስከፊነትና አልቂቱ ማንዣበቡን ቀጥሏል። በዚህ ምክንያት እንግዲህ ስብሰባው ሊበተን ነው ማለት ነው። ቅድም እንደነገርናችሁ እንግዲህ የድጋፍ ሰልፉ ጆርን ደግፎ የወጣው ሰልፉ ወደ ሃይማኖት በአንዳንድ ኦሮሚያ አካባቢዎች ወደ ሃይማኖት ጥቃት እየሄደ ነው። በአገሪቱ እንኳንስ ሊደረግ ቀርቶ ሊታሰብ የማይገባቸውና ጎሳንና ሃይማኖትን መሰረት ያደረጉ መጠነ ሰፊ ግጭቶች በተለያዩ አካባቢዎች መስፋፋታቸው እንዳሳሰበው የገለጸው ቅዱስ ሲኖዶሱ ከዛሬ ጀምሮ ለሶስት ቀናት የጸሎትና ምህላ እንዲደረግ አውጇል። ከመንግስት የጸጥታ ኃይሎች ጀምሮ ሁሉም አካላትና ዜጎች በየድርሻቸው ለአገራዊ ሰላም አንድነትና ተግባቦት የድርሻውን እንዲወጡም ጥሪ አድርጓል። ቅዱስ ሲኖዶስ በመግለጫው በተለያዩ አካባቢዎች የሚነሱ ግጭቶች ምክንያታዊ ባልሆኑ ጉዳዮች መነሻነት የተከሰቱ ናቸው ብሏል። ከእውነት የራቁ የህዝብን አንድነትና አብሮነት ባህል የሚጎዱ ታሪክን የሚያፋልሱ ሐሰተኛ ትርክቶች ለግጭቶች መንስኤ እንደሆኑም ይገልጻል። አክሎም የፖለቲካ ኃይሎች፣ የብዙሃን መገናኛዎች፣ የማህበራዊ ሚዲያ ተጠቃሚዎች እንዲሁም ምሁራንና የመንግስት ስራ ኃላፊዎች ብሔርና ሃይማኖትን መሰረት ካደረጉ የትንኮሳ ቃላት ተቆጥበው ለአገራዊ አንድነትና ተግባቦት የድርሻቸው እንዲወጡ ጥሪውን አቅርቧል። የጸጥታና የፍትህ አካላት ግጭቶችና አለመግባባቶች ከመከሰታቸው በፊት ቀድሞ በመከላከል የሰው ህይወት መጥፋትንና የንብረት ውድመትን በማስቀረት የተጣለባቸውን ኃላፊነት እንዲወጡ ቅዱስ ሲኖዶስ ጠይቋል። እስካሁን ድረስ በግጭቶቹ እየደረሰ ካሉት የሰው ህይወት መጥፋትና የንብረት ውድመት ለነማር ባለመቻላችን ችግሩ ቀጥሎ በዚህ ሳምንትም በአዲስ አበባ፣ በኦሮሚያ ክልልና በሌሎች ክልሎች እየተከሰተ ያለው ግጭት እጅግ አሳሳቢ ነው ሲሉ ገልጿል ሲኖዶሱ። ችግሩ ጊዜ የማይሰጥና ሁሉም ኢትዮጵያውያን በአንድነትና በህብረት ችግሩን ካልቀረፍ ነው መጠነ ሰፊ ጉዳት የሚያስከትል በመሆኑም ከሌሎች የመወያያ አጀንዳዎች በማስቀደም በጉዳዩ ላይ በስፋት መወያየቱን ገልጿል። ከውይይቱ በኋላም ባለ 12 ነጥብ የአቋም መግለጫና የሰላም ጥሪ አስተላልፏል። ሲኖዶሱ በመግለጫው ማንኛውም የተለየ ሐሳብ ያለው ወገን በሰለጠነና በሰከነ መንገድ በውይይት ችግሮቹን እንዲፈታ የወደፊት የሀገር ተረካቢ የሆነ ትውልድ አገራቸውን ከጥፋትና ካልተገባ ድርጊት እንዲታደጉ ጥሪ አቅርቧል። ልዩ ልዩ ጽሑፎችና ዘገባዎችን በመገናኛ ብዙሃን አሊያም በማህበራዊ ሚዲያ የሚያቀርቡ የፖለቲካ ተንታኞች እና አክቲቪስቶች ከስሜት፣ ከብሔር፣ ከቋንቋና ከሃይማኖት ልዩነት
በጸዳ ሁኔታ ለሰላም የበኩላቸው እንዲያደርጉ የመንግስትም ሆነ የግል መገናኛ ብዙሃን ከተቋቋሙበት ዓላማ አንጻር ግጭትን ከሚፈጥሩ ነገሮች እና ትንኮሳዎች እንዲቆጠቡና ሚዛናዊ የሆነ መረጃዎችን ለህዝቡ ለማድረስ ኃላፊነታቸው እንዲወጡም ጠይቀዋል። ምሁራን ለአገር እድገት ያላቸው ሚና የሚጠቅሰው መግለጫው አሁን አንዳንድ ምሁራን የሚያስተላልፏቸው የኢትዮጵያ ታሪክ መሰረት ያላደረገ ትርክቶች ለግጭትና ለአለመግባባት መንስኤ ሲሆኑ እንደሚስተዋሉ ጠቅሷል። በመሆኑም ምሁራን ለሀገራዊ አንድነትና ሰላም ኃላፊነታቸው እንዲወጡም ጥሪ አስተላልፏል። በየደረጃው ያሉ የመንግስት ኃላፊዎችም ግጭቶች ከመከሰታቸው በፊት ከህዝብ ጋር ውይይት በማድረግና ከውይይቱ የሚገኙ ግብዓቶችን የቅዳቸው አካል አድርገው ለተግባራው በመስራት ኃላፊነታቸው እንዲወጡ ጠይቀዋል። መላ ኢትዮጵያ ህዝብም እስካሁን ድረስ የኢትዮጵያን ሰላም በማይወዱ አካላት የሚከሰቱ ልዩ አፍራሽና ግጭት ቀስቃሽ አጀንዳዎች ወደ ጎን በመተውና በአርቆ አሳቢነትና በአገር ባለቤትነት መተነ ሰፊ ትግስት በየተሞላበት አገራዊ አንድነትና ህብረት ተጠናክሮ እንዲቀጥል ላበረከቱት የማይተካ ሚና የቅዱስ ሲኖዶስ ምልዓተ ጉባኤ በቤተክርስቲያኒቱ ስም ምስጋና አቅርቧል። በመሆኑም አሁንም ለሰላምና አንድነት በዘር በብሔርና ሃይማኖት ሳይለያዩ የበኩላቸውን ድርሻ እንዲወጡ ሲኖዶሱ ያደራ መልእክት አስተላልፏል። መግለጫው አክሎም ሌሎች ሃይማኖት ተቋማት ለአገራዊ አንድነትና ለእምነት ነጻነት በአንድነትና በህብረት ለመለዝባችን የሰላም ጥሪ በማስተላለፍ ኃላፊነታቸው እንዲወጡ ጥሪ ያድርጓል። በመጨረሻም መላው ህዝብ እንደየእምነቱና ሃይማኖቱ ስርዓት ከዛሬ ጥቅምት 13 ቀን 2012 ዓ.ም ምረት ጀምሮ ለ3 ቀን ያህል በጾም በጸሎትና በሐዘን ስለ ሀገር ሰላም በአንድነት ጥሪውን ለፈጣሪው ያቀርብ ዘንድ ጥሪውን አስተላልፏል። ያለው ነገር እንግዲህ አሁን ከቅርብ ሰዓት በፊት ጀዋርና አንዳንድ የኦሮሞ ፓርቲዎች በኦኤምኤን በመቅረብ ጀዋር ቤት በመገኘት መግለጫ አውጥተዋል። ህብረተሰቡ እንዲረጋጋ እና ተመልሶ ወደ ቤቱ እንዲገባና አስፋልቱን እንዲያጸዳ መልእክት አስተላልፈዋል። እንግዲህ መልእክቱ ይሰማሉ አይሰሙም እንግዲህ የምናየው ይሆናል። ነገር ግን በተለይ ተለቅ ባሉ የኦሮሚያ ከተሞች ላይ እጅግ ሰፊ የሆነ ሌብነት የማቃጠል ተባብሶ እንደቀጠለ ነው ያለን መረጃ የሚያሳየው። እንግዲህ አባቶቻችን እንዳሉት ሁላችንም በሃይማኖታችን እንጸልይ እንጂ በአሁን ሰዓት የምናምነው ፖለቲከኛ የሚያስፈልገን አይመስለኝም። ለምን ደጋግሞ እየተከሰተ ስለሆነ ተስፋ ስለሚያስቆርጥ ያለን ተስፋ እንግዲህ መጸለይና አባቶቻችንን የሚሉትን ነገር ማድረግ የተሻለ ሆኖ ያገኘውትና የኢትዮጵያ ኦርቶዶክስ እንግዲህ ለህዝቧ ጮሃለች። ሌላውም የእምነት ኢንስቲትዩሽን ወጥቶ ድምፁን ቢያሰማ ደስ ይለናል። ለምን እያለቀ ያለው ህዝባችን ወገናችን ስለሆነ ይህን ልንነግራችሁ የመጣ ነው። በያላችሁበት ሰላሙኑ ራሳችሁን ጠብቁ። አመሰግናለሁኝ። በያላችሁበት ቻው።